በመሐከታ አመት ሙላት ለምንና ከብራቹ ብዙ ካጠቆች ተከናወኑ። በየቦታው ሰዓት ተለቆሰ። ሁለት ሰዎች ይጣሉ የሁለት ሰዎች ውጤት በተሳ ማቃጠል። የሃይማኖት ሰዎች አይደሉም ያቃጠሉት የሌላ ሃይማኖት ይባላል። በምንም ይሁን በምንም የተሳ ሰዓት ተስተናለች። በየቀኑት ካጠራለች በየቀኑት ይሰራለች። ክርስቲያኖች በየቀኑ ይታረዳሉ። የመከራ ዘመን በገዛ ሀገራችን እየኖርን ነው። የተከለችው ዛፎች የሚያል ዘመን ትውልዱን ጠብቆ አሁን ደግሞ ዛፍን ተከልሲ ማለት ደግፋ ተረስታለች። በመላው ኢትዮጵያ ብትዞሩ የዛፍ አስፈላጊነት ከመነገሩ በፊት ልትመሰገን ይገባል። እውቅና ቢሰጣት የሚፈልግ አካል የለም። በእርግጥ መድኃኒዓለም ያውቃታል ቤተክርስቲያኗ። ግን ምን በደለችና የሆኑ መከራ ይነሳል? አሁን በቅርብ በጣም ልብ የሚነካ ነገር ልንገራችሁ። ጋዜጣ ላይ ወጣ ተሐድሶች ቤተክርስቲያን ሲሞቱ የነበሩ ከጉያዋ በልተው አልጠንም ሲሉ ስሞን ሊዘርፉ የተነሱ ከሂደትና ዲያብሎስ ቤት የተነሱ ሁሉ ደብርሃን የሚል የግል ስም ይዘው ተነሱ። የክርስቶስ ቤተክርስቲያን ብለው መናፍቃ ነው ተነሱ። ወጡ ከቤተክርስቲያን የራሳቸውን ቡድን አቋቋሙ። ከዚያ በኋላ ሰው ሁሉ ነቅቶባቸው ሲሸሽ ስም አወጡ። መንግስት ፈቃድ ሰጣቸው። ሁሉ ደብርሃን የክርስቶስ ቤተክርስቲያን የምትባለው የሃይማኖት ድርጅት ፈቃድ ተሰጣት፣ ቁጥር ተሰጣት። በነገራችን ላይ የኢትዮጵያ ቤተክርስቲያን የሀገር መስራች ናት። መንግስት እስካሁን አያውቃት፣ እውቅና አልሰጣት። በሸሪያ የተጋቡ ሰዎች ወደ ውጭ ሀገር መምጣት ይችላሉ። ምንም ችግር የለው። ኦፊሻል እውቅና አለው ካልታቸው። በተክሊል የተጋባ ሰው ግን ውጭ ጉዳይ ሄዶ ካላስፈረመ ተቀባይነት የለው። የጋብቻ ሰርተፍኬቷን የማይቀበላት መንግስት ነው ያለው። እስካሁን ድረስ እውቅና የላት። በደብረ ሱልጣን ጉዳይ ኢየሩሳሌም ካህናቱ መከራ ሲቀበሉ የሀገሪቱ ክብር ነው። ኢትዮጵያ የምትባል ሀገር ቀራንዮ ላይ መቅደስ አላት። ይሄ የኢትዮጵያ ክብር ነው። አይፈለግም ዞር ብሎ መያያት። መንግስት በሃይማኖት ጣልቃ አይለ። አንድ ነገር ይሰራ ሲባል ግን የክርስቲያን ኮሚኒቲ ውጭ ሀገር ሲያናግር ጥላ ዘግዝቆ ለልመና የሚመጣው የኦርቶዶክስ ቤተክርስቲያን የተሰበሰቡበት ነው። ስጋችንን እየበሉ እኛን የሚጠሩ ሰዎች ያለንበት ጊዜ ላይ ያለ ነው። በደላችን በስቷል። የምናለቅስበት ጊዜ ነው። ሰዎች የሞቱ ዞር ብሎ አይነገርም። ቤተክርስቲያን አገርና ኦርቶዶክስ ሲባል ደስ ብሎና ጥሩ ቋንቋ ነው። 10 መቅደስ ሲቃጠል ከአራት መቶ በላይ ሴቶች ሲደፈሩ ዝም አንድ ባለስልጣን አዝናለሁ አላ። ስንት ኦርቶዶክስ ሲሞቱ የሀዘን መግለጫ የምንሰማው በቲቪ። ከዚህ በፊት 30 ክርስቲያኖች ሲታረሉ ኢትዮጵያውያን ለመሆናቸው ምንም መረጃ አልደረሰን። አይሲሶች እኛ አለናል ኢትዮጵያውያን ካሉ ባላቋል እኛ ማረጋገጫ የለንም የተባለ መቼ ነው የኢትዮጵያ ቤተክርስቲያን ቤተክርስቲያን ሰላም ስለሰበከች አንድነት ስለሰበከች ፍቅርን ስለሰበከች መከራ ውስጥ ነው? አሁን ደግሞ የተሐድሶ ቡድን ምን ተብሎ ቃለ አዋዲ ዘኦርቶዶክስ የሚል ዘኦርቶዶክስ የክርስቶስ ቤተክርስቲያን የሚል ስም ሊቀይር ነው። ስለዚህ ተቃዋሚ ካለ ለሐምሌ 29 ይቅረብ። ከነጎዳ ማለት ነው። እንደውም በኢትዮጵያ አሁን ነግቷል። ነገ ማለት ነው ፍርድ ቤት ይቅረብ የሚል ማስታወቂያ ወጥቷል። ጋዜጣ ላይ ዘኦርቶዶክስ የሚል የሰላም ሚኒስተር ነው ይህንን መግለጫ ያወጣ። የሰላም ሚኒስተር ኢትዮጵያ ውስጥ ነው ይህንን መነግራችሁ። አሁን እኔ መንግስት አለ የለም የሚል መፈክር አልፎክርም። ኦርቶዶክስ ግን ማንም ወዳጅ የላት፣ ሁሉም ጠላቷ ነው። እግዚአብሔር ይቁምላት ለዚች ቤተክርስቲያን። ሌላ ምን ምን እንላለን? ስለዚህ የምናቆርፍበት ጊዜ ነው። ስንሞት ዝም ስንታለቅ ስም ትንሽ ጥሩ ነገር ሲሆን ኦርቶዶክስ አለች ይባላል። ስማል ይሄ ስም መኖሩን አያውቅም ወይ ሰላም ሚኒስትር? ኦርቶዶክስ የሚል ስም ይሰጣል ብለው መናፍቃን ሲነሱ አብዚህ ስምማ ኦርቶዶክስ ተዋጋለች አያውቁትም፣ አያውቋትም፣ የለችም፣ አልመዘገባትም፣ አያውቋትም። ስለዚህ ያም ተነስቶ ኦርቶዶክስን የሚል ቁጥር ይሰጡታል። እንድትፈርስ ነው የሚፈለገው። ሰላም ስለሰበከች የሀገር ወዳጅ የለም። ወንበር ላይ የተቀመጡት በሙሉ እንደማይሞቱ ነው የሚሰማቸው። እግዚአብሔር ይበቅል። የቁልፍ ያገኘ ምመና ለስንቱ ሰልፍ ትወጣላችሁ? ለስንቱ ሰልፍ ይወጣል? አሁን ሰልፋችን ወደ ሰማይ ነው። ለሁሉም ሰው መልእክት ማስተላለፍ ፈልገው ኦንላይን ከፍታችሁ በሙሉ መልእክት ማስተላለፍ ይፈልጋል። የሃይማኖት አባቶቻችን ኮስታራና አኩራፊ መሆን አለባቸው። ገዳማት ማቀስ አለብን። እግዚአብሔር እንዲበቀልልን ብለን ወደ አባቶች መጮህ አለብን። የኢትዮጵያ ኦርቶዶክስ ተዋህዶ ምዕመናን የህዝብ ለህዝብ ጸባቁ ነው። ኪቦርድ የያዘ ሰው ዘራችሁን እየመራ አገራችሁ ከፍ ስለዘርተቁት
አሁን ማችንም የክርስቶስ ዘር ንጹህ ዘር ነው። ዋናው ዘር ላይ ተፈጥሮ እስከ ዛሬ አንዱ ዘር ላይ ነው ተነሳ። ሌላው ዘር ባንዱ ተነሳ የሚባልበት ጊዜ ነበር። አሁን ግን ዋናው ዘር ኦርቶዶክስ የተባለ ዘር ላይ ካራት ዘመቻ ዘምቷል። የትግል ጊዜ ነው። በፍቅር አናወራ የሆነ ጊዜ አይደለም የማልቀስ ጊዜ እና ፍልሰታ መጥቷል። ከፊታችን ፍልሰታ አለ። ድንግል ማርያም ነገሯት ኢትዮጵያን አሳረፊያት አልበዛም ወይ? የእናቶችን ልቅሶ አሳረፊ እግዚአብሔር ያሳረፈን ይላችን። እናቶች ማንቀሳቸው ይቁም። የምትወልድ እናት ልጇን የት እንደምታሳድግ እየተጨነቀች ያለችበት አገር ሆናለች። ከላይ የሚወራውን ነገር ሁሉ ተውት። ኦርቶዶክስ የሚል ስም ሊያወጣ ነው ተቃዋሚ ካለ ይባላል። ንቀት እኮ ነው ይሄ። ምን ብትበድል ነው ይህን ያህል አሁን የሰላም ሚኒስትሮች የተባሉት ኦርቶዶክስ የሚል ስም ኢትዮጵያ ውስጥ የምንነሳ? ስለዚህ ኦርቶዶክስ የሚል የሃይማኖት ድርጅት ሊቋቋም ነው ተቃዋሚ ካለ እና የኦርቶዶክስ ቤተክርስቲያን ሲኖዶስ ነው እኛ አለን የሚል ነው ከሌለ ስለሌላችሁ ነው ብሎ ሊያወጣ ነው? እንዴት ሆነን ነው የምንቀጥለው? በዚህ ሁኔታ የሚሰጠንን መግለጫና አዋጅ እንዴት ብለን ነው የምንቀበለው? ከዚህ በኋላ መኖራችንን ያላመነ መንግስት እንዴት ብሎ ነው እኛ ህግ አውጥቶ ሊመራ ነው የሚችለው? ተቃዋሚ በሙሉ እንደ ልቡ የሚያቀርሽባት ቤተክርስቲያን ሁሉ ተነስቶ ዘራፍ የሚብልባት ቤተክርስቲያን መቼ ነው የምታርፈው? ስለዚህ እግዚአብሔር ባመላከተን መልኩ መንገድ መስራት አለብን። ምእመናን አኩርፉ ወደ እግዚአብሔር። በሶስት ቀን ሲወጣ ፀሐይ ማቆም እንችላለን። ከልባችን አንድ ከሆነ ውስጣችን ያለውን ልዩነት ዘግተን የውጭውን ጠላት የምንቃወምበት ሰዓት አሁን አየር እንዳለን እንከበለን አለ። በአጭሩ ግን በመንግስት ደረጃ ራሱ ለቤተ ክርስቲያኑ የሚያሰማካ ከጠፋ ቆይቷል። ይህን አምነን እናቀላለን። መቼስ ከዚህ በላይ ሞት የለ፣ ከዚህ በላይ መከራ የለ። ኦርቶዶክስ የሚል የተሐድሶ ድርጅት ተነስቷል። ስም ልንሰጠው ነው። ተቃዋሚ ካለ የኢትዮጵያ መንግስት የሰላም ሚኒስትር ይህን ይላል? ኦርቶዶክስ የሚባል እስከዛሬ ሰምቶ አውቅ? ይህን ጋዜጣ ማውጣት ስድብ አይደለም። ከዚህ በላይ ተዋርደን አናውቅ። እኛ ሳንሆን እግዚአብሔር ነው ጋር የተነሱት። እግዚአብሔር ደግሞ በመለኮቱ ከመጡበት ወደኋላ አለ። ጎልማሳ በሚስቱ ንጉሥ በመንግስቱ እግዚአብሔር በመለኮቱ። ስለዚህ አንስ ኃይልከን፣ አቤቱ ኃይልህን አንሳን። ምክንያቱም እንዘ ብዙ ኃይልከ ሀሰው ከጸላይት ኃይል ብዙ ሲሆን ጠላቱ አሽቶ ነገረን ይላል መጽሐፍ። ጠላቱ አሽቶ ነግሯቸዋል። ቤተክርስቲያን ተአምር የማትሰራ መስሏቸው፣ እግዚአብሔር ተአምር የማይሰራ እነዚህ ሁሉ አንደበቶች የሚቆለፉበት ሰዓት እጅ እግዚአብሔር በሰከንዱስ የሚናገሩ አንደበቶችን ዱዳ ያለታል። ዱዳ መስጋት ይችላል፣ ግን ይህን ያህል ከተላከን እንደዚህ ጋር እንታስበ ኢትዮጵያ ምን ሽታ ያላት ኦርቶዶክስ ስለሆነች የኢትዮጵያ ጠላት ሆኖ ወንበር ላይ የወጣ ሁሉ ይች ቤተክርስቲያን ስትሞት ምንም አይመስለው፣ ይፈርሳል። ማነው ያፈረሳት? ማንም ያቃጥላል? ሶማሊያ ውስጥ ሙስሊሞች ተባለ፣ ደቡብ ኢትዮጵያ የትኛዎቹ ሙስሊሞች ነው ያቃጠሉት? በሃይማኖት ጉዳይ እየተቃጠልን ያለ እኛ እንድንጠፋ ኢትዮጵያ እንድጠፋ የሚፈልግ አካል ሁሉ አለ። ምክንያቱም እጆቿን ወደ እግዚአብሔር ትዘረጋለች። ወደ ሰይጣን እጆቻቸውን የሚዘረጉ ከዲያብሎስ ጋር የፈረመው አካላት ግብረ ሰዶም ሲነሳ እኛንና የምንቃወሙ፣ ነፍስ ግድያ የምንቃወሙ እኛንና፣ የዘረኝነት ግልጽ ተቃዋሚዎች እኮ እኛንን። በሁሉም ነገር የምግባር አስተማሪ ናት። ወርቅ ቤት ክፍት ሆኖ የሚሸጠው የኦርቶዶክስ ሀገር ስለሆነች ነው። ብር በፌስታል ይዞ ሰው ሲሄድ ማንም ማንንም የማይነካው የኦርቶዶክስ ሀገር ስለሆነች ነው። በዚች ቅርብ ጊዜ እንኳን ወሮበሎች ቢነሱ ሃይማኖት የሌላቸው ናቸው ዘራፊና ገዳይ ሆኑት። ግድያን ስለምታስቆም ገዳዮች ያወዳት። በቃ አንድነትን ስለምሰብ የመነጣጠር ሰዎች አልወደወት። ግን ኦርቶዶክስ ተቃጥላለች፣ ቤተክርስቲያን እየነደደች ተቃጥላለች። ግን በመንግስት አመራር ደረጃ ያሉ ሰዎች ይህን ያህል ሲልቋል እግዚአብሔር ይበቀናል። ስለዚህ እጅን አሳላ ተበቀለ እግዚአብሔር። በየገዳማቱ ከምታውቋቸው አባቶች መልእክት ላሉ ህዝብ ለህዝብ ያለ ግጭትና የዘር ለዘር ጥላቻ አቆሙ። በቃ ከዚህ በኋላ በዚህ ሁኔታ የቤት ስራ ሰጥተውናል። ግርግር ለሌባ ይመቻል። እኛ ላይ ግርግር ፈጠሩ። የተቃጠለ ለመስራት ስንሄድ ሙሉ ሃይማኖቷን ለማቃጠል ስሟን የሚነጥቅ ሬጅስትሬሽን ነበር መሰጠት ተጀመረ። ኢትዮጵያ ውስጥ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ኦርቶዶክስ የሚል ስም ሰጥቶ የሚነሳ 3000 ዓመት የቀጠራችበት ስሟን ካለ ተቃዋሚ ይባላል? እንኳን ኢትዮጵያ ውስጥ የተወለደ ቀርቶ ከሌላ ዓለም የመጣነች እንኳን ኦርቶዶክስ አይኖዚስ ነው የሚላ ለማኑ ይሄንማ ይህማ የኢትዮጵያ ነው ሚላ ኦርቶዶክስ የሚል ስም እንዴት የለም? እንደ ኢትዮጵያ ውስጥ ብቸኛው ያቆስሙ ሙስሊሞችን ቢሆን የተቀበልናቸው እኛ ነው።
ዛሬ እንደ ሀገር ፈጣሪ እና ወራሜነት ሚሽን ሚሲዮኖቹ የመጡት በዚህቹ ለፍያሙ የመጡት ሲመጡ እንደ መንግስት ስትቀበል ኦርቶዶክስ የሚኖሩበት ቤተ መንግስት መስቀሉ ሁሉ ያለው እቺ ክርስቲያን የሰራችው ነው። የያዙት ባንዲራ ከሰማይ በሰይም ከሰይም ውስጥ ተደመና ከስቴን በደመና ምልክቴን በደመና አደርጋለሁ የሰላም ምልክት አድርጌ ያመጣችሁ ሰዎች መንግስት ከሰው ሰለኝ ሰው ከመንግስት የወሰደችው አረንጓዴ ቢጫ ቀይ ናት። ከሰማይ ነው እሷ ያመጣችሁ ፊደል ላይ እሷ ቆራርጠው ይታገሉበታል። ይወስ በራሷ ቋንቋ በራሷ ብራና በራሷ ፈረንጅ ክብሯን አድንቆ መጥቶ ጥበቧ ላይ የጎረጎረ በሚያጠናበት ጊዜ ኦርቶዶክስ የሚል ስያሜ ያለው ሃይማኖት ኢትዮጵያ ውስጥ ሊቋቋም ነውና ተቃዋሚ ቃል ላይ ተመስል ጀምናዊ። ስለዚህ እነዚህ የሰላም ሚኒስትሮች አይደሉ፣ የርብሻ ሚኒስትር ነ፣ የልዩነት ሚኒስትር ነ፣ የግድያ ሚኒስትር ነ፣ የደም ሚኒስትር ነ። ለደም አፍሳሾች ወዮላቸው ይላል፣ ለደም ከተማ ወዮላት ይላል መጽሐፍ። ቤተክርስቲያንን የደም ከተማ የሚያደርጉት እግዚአብሔር ይመካልናታል፣ እግዚአብሔር ይመካልለን። ይችን ግን አትርሱ፣ ፍቅርን ያዙ። እግዚአብሔር ይሰራል ጠብቆ፣ ግን ፍልሰታውን አርክሶ ለእግዚአብሔር ከዚህ በላይ ቅጣት አንችልም። ቆምት እግዚአብሔር በእርግጥ በድለናል፣ ከዚህም የሚበልጥ ይገባናል። ግን ወገባችን አልቻለም፣ ትከሻችን አልቻለም። ሀገር ልንበት ካልበረዛ ሀገሪቱ ስታማ ትቀራለች። ኦርቶዶክስ ሳቢ ነው ኢትዮጵያ ትኖራለች ብላችሁ አታስቡ። እኛ ከላይ እሳትን ስናጠፋ፣ ዘረኝነቱን ስንቃወም፣ ስለ አንድነት ስንሰብ፣ ስለ ፍቅር ስንሰብ፣ ሁሌ ወንጌል ወንጌል ስንል እነሱ ከስር ስሟን ይወርሳሉ፣ ስላቷን ሰጥ ይሸጣሉ፣ ብራናዋን ይሸበችባሉ፣ ንብረቷን ይዘርፋሉ። አሁን ደግሞ ስሟን መውሰድ ተጀመረ። የቀረው ነገ ዛሬ ኦርቶዶክስ የሚል ስም ተሰጥቷቸዋል። ነገ አክሱም ሲሆን የእኛን አትኛን የምንጠበቃት የሚል ዘመቻ እንድናመጣ ምን ያደርግጠኛ ናቸው? ላሊበላ የእኛ ነው ማይል እንድናመጣ ምን ያደርግጠኛ ናቸው? አሁን ያለው ጥበቃ እንደሆነ ለአፍራሽ ነው። ህዝብ ለህዝብ የሚያጣላ ነው። በወታደር ታጅቦ ቁጭ ብሎ የሚገባው ሀገራችን ውስጥ ነፍስ የሚያጋል እንደሚያፋስት ነው። ጋርድና የቤት ቁልፍ የሚሰጠው ሰላም የሚሰብከውም አወጡ ለመግባት እየፈራ ነው። እግዚአብሔር ለኢትዮጵያ ይድረስለት። ስለዚህ አሁን ኮሜንትና ላይክ የምናበዛበት የልቅሶ ጊዜ ነው፣ የእንባ ጊዜ ነው። ትፈወሳለች ኢትዮጵያ፣ የነጋላታል ኢትዮጵያ፣ ትንሣኤዋ ይታያል። እኛ ግን ሞት እንሆንባት። ውዳሴ ማርያምን አንሷት። የድንግል ማርያም አስራት አገርሽን ተቀብለሻል። ልጅሽ ክርስቶስ ከመምጣቱ በፊት ኢትዮጵያ ኢትዮጵያ ትሆነው። እግዚአብሔር ኢትዮጵያን እንመሰለን። በክብር ያቆየን። በጣም ስለተሰማኝ ነው ማስታወቂያ እዚህ ተቀምጬ ነው ያየሁት። ከዚህ በላይ መጎታት ኦርቶዶክስ የሚል ስያሜ ይዞ ሊንቀሳቀስ እንዳይመሩ ተነስቷል። ተቃዋሚ ካላ ይባላል ኢትዮጵያ ውስጥ። ከዚህ በላይ ግን ጥቀት የለም። መኖራችን ከተረሳ ቆይቷል። በእግዚአብሔር ስንት ግን አለ። ይህም ቀን ያልፋል። ዛሬ ካልተባበራችሁ ነገ መርዶኪዎስ ለአስቴር የተናገራት እናንተ ላይ ይነሳል። ይህን መርዶኪዎስ ለአስቴር አይሁዳውያን እንዲጠፉ ሃማ ተብትቦ ንጉሱን አሳምኖ በስራው በደል መርዶኪዎስ ሊሰቀል ባዘጋጀው ወጥመድ ላይ እሱ ነው የገባው። ባዘጋጀው መሰቀያ ላይ የተሰቀለው እሱ ነው። ግን መርዶኪዎስ ምን አላት? አይሁዳውያን እንዲጠፉ ታውጇል። አንቺ ምናልባት ቤተ መንግስት ሆነሽ ሊሆን ይችላል። ከዚህ የምትድኝ ይመስሎሻል? አይደለም። ቢሎ ከተነሳ አንቺንም አይለቅሽም። ለእኛ ግን አንቺ ምናልባት እግዚአብሔር ቤተ መንግስት ያስገባሽ፣ ምናልባት ከዚህ ጥፋት እንድናመጣ ስመኖር ማን ያውቃል? ምክንያቱኝና አንቺን ተርፈሽ ህዝቡን አትረፊ። ካልሆነ ግን እግዚአብሔር መዳንን ለአይሁድ ከሌላ ያመጣል። አንቺና ቤተሰቦችሽ ግን ትጠፋላችሁ። ንጉሱ ፊት ገብታ ህዝቤ እየሞተ እኔ እንዴት እዚህ በክብር እኖራለሁ? ቤተክርስቲያን እንዲመጩ አለባት። ቤተ መንግስት በእግዚአብሔር መንግስት እንዲመጩ አለባት። ኦርቶዶክስ እየጠፋች ኢትዮጵያ ነች ማለት የማይታሰብ ነገር ነው። ነገ እናቶቻችን አባቶቻችን ያሉባት የተወለድንባት አጥንታችን የተቀበረባት ምድር ስሟ ተረስቶ ተቃዋሚ ካለ የሚል ቁራጭ አዋጅ የሰላም ሚኒስትር በሚባል በሰላም ስም በሚንቀሳቀስ ሽፋን ቤተክርስቲያኗን ህዝብና ህዝብ የሚያፋጭ እንዲያለማስታወቅ ሀገር አለች ብሎ ለመናገር በሚከብድ ሁኔታ ከዚህ በላይ ድፍረት ከዚህ በላይ ነገር ያሳፍራል። ቅዱስ ሲኖዶስ የሚባል ትልቅ ምልአተ ጉባኤ እያለ አክሱም ሲሆንን የምታክል ታቦት ይዘን ከሁለት ሺህ ዓመት በላይ የቆዩ ህንፃ ቤተክርስቲያኖች ይዘን የኦሪት መስዋዕት እየሰዋች ቆይታ በአዲስ ኪዳን መስዋዕት በክርስቶስ የምትመራዋን ቤተክርስቲያን አለሽ ወይም የለሽም የሚባል አርባና ሀምሳ ዓመት የማይሞላቸው ሚኒስትር ተብለ ወጣው እንዲ አይነት አዋጅ ወጥቶባታል። ከዚህ በላይ ንቀት የለ። ስለዚህ የመጨረሻው እኛ አቅም የለን፣ ቁሳዊ መሳሪያ የለን፣
ወሳኝ ምንድነው? ስልጣን ብዙ የለም። ግን አስቴር ተበበረ ገለጠ እግዚአብሔር ለኛ ለሁላችን ይግለጥልን። ካለበለዚያ ለኢትዮጵያ ገና ከሌላ ይመጣላታል። እግዚአብሔር ክብሩን ይሰጣል፣ እኛ ግን እንጠፋለን። ስለዚህ አሻራችንን የምናስቀምጥበት ጊዜ አሁን ነው። የእንባ አሻራ፣ የምህላ አሻራ፣ የጸሎት አሻራ፣ የልቅሶ አሻራ የምናስቀምጥበት እመኑ። ተሰብስበን ካለቀስን እግዚአብሔር ባንድ ጀንበር ይሰማናል። እግዚአብሔር የሚሰማን ሰዎች ነን። ተከፋፍተን ስለተበተልበት እግዚአብሔር እንዳይሰራ እየከለከልን ነው። የሚናገሩ ሁሉ ዝም ብለዋል። አሁን እግዚአብሔር እንዲናገር እንፈጥናል። ማንንም ሰው እንዳትናገሩ እግዚአብሔር እንዲያደርግ እንዲያነ ፓርቲ አትበሉ፣ እንዲያነትም ዘር አትበሉ፣ ተዉት። ግን ሰይጣን በባለስልጣናት እጅ ቤተክርስቲያኗን ሊያጠፋት ፊርማ ማኖር ጀምሯል ማለት ነው። በዱርዮች እጅ ሰይጣን ስራ መስራት ጀምሯል። በወንበዴዎች እጅ፣ በጸረ ሰላም ኃይሎች እጅ መቅደስ እያፈረሰ ነው። ለዚህ ሁሉ ትርጉ ጸሎት ብቻ ነው። ጸሎትና ለቅሶ አኩርፎ የኩርፊያ ጊዜ ነው እና ፍልስፍናን አኩርፈን እናሳለፍ። እግዚአብሔር ስራውን ይሰራል። ከዛ በኋላ ቀኑ እግዚአብሔር ያነገዋል። እግዚአብሔር ከሁላችን ጋር ይሆን። በጣም ይመጣል እንግዲህ